ህግ የሚያስጠይቀው ነገር የትኛው ነው? የማያስጠይቀው ነገር የትኛው ነው? የሚለው ብዙ ሰው አያውቅም ነበረ። የሶሻል ሚዲያን አቴንሽን ሚዝ ነገር ምናምን ይታወቃል። ሰው እንደዛ አይነት ነገሮች ሲኖሩ ማንም ፎሎወር የሌለውም ሰው ብዙ አቴንሽን ሊያገኝ ይችላል። አዋቂ መሆን ማለት አይደለም። የሀገርን ኢሜጅ፣ ህግ የሚባለውን ነገር፣ ስርዓት የሚባለው ነገር ምናምን በቃ ከሱ ሁሉ በላይ እንደሆኑ ማሰብ፣ ይሄ እንግዲህ ያለማወቅ አንዱ ውጤት ነው። ዴ ቆይ አንተ አውሮፕላን ላይ ወጥተህ ማመን ያለብህ እኮ አካል ቢኖር በቃ አብራሪው። ቲክቶክ የራሱ ዓለም ነው ያለው። የራሱን የሆነ አይነት ቫይብ ፈጥሯል። የሆነ አይነት የሚዲያ ካልቸር ፈጥሯል። እና በእውነተኛ ማንነታቸው ቢቀርቡ፣ ሌላም ጊዜ ፊልተር ባይጠቀሙ። መሬት ሰውን እየከዳች ነው። ምንም አልክም እኮ ትልልቅ ነገር ሰርተዋል። የሶሻል ሚዲያ አድናቂና ተከታይ የሰሙን አረፋ ነው። ማስቱ እንዴት ነሽ? አለሁ። እንዴት ነው ሮቢ? እግዚአብሔር ይመስገን። እግዚአብሔር ይመስገን። ሰላም ነው ወይ? ሳምንቱ እንዴት ነበር? ሳምንቱ ጥሩ ነው፣ እግዚአብሔር ይመስገን። አሪፍ ነበር። እንግዲህ ከሰሞኑ በጣም ብዙ አጀንዳዎች አሉ። በጣም በርካታ መነጋገሪያ ጉዳዮች ከዚህም ከዚያም እየመጡ ነበረ። አሁን ሰሞነኛ የሆነው አንደኛው ጉዳይ ደግሞ የቲክቶከሮቹ ጉዳይ ነው። ቲክቶከሩ ጆን ዳንኤል የተባለው ቲክቶከር እንዲሁም ሌሎች አብረውት ያሉት ሰዎች በአውሮፕላን ውስጥ የፈጠሩት አንዳንድ ነገሮች መነጋገሪያ ሆነው ነበር። ከዛም ደግሞ አሁን በእስር ላይ እና በፍርድ ቤት ሂደት ላይ ነው የሚገኘው እና የተለያዩ ሰዎች ብዙ አስተያየቶች እየሰጡ ነው የሚገኙት። እንዴት ትመለከቸዋለሽ አንቺ? የኔ ፕሮግራም በሳምንት አንዴ ሲሆን የሚመጣው በጣም ጠርቀም ብለው ነው የሚመጡት፣ አይደለም ማታ አይነት አጀንዳዎች አየሩ ላይ ያሉት እና አንዳንዶቹን ስስቅ ነው የማሳልፋቸው። ካልሆነ ወይ በቀን በቀን ልግባ እንዴ እያልኩኝ ሁላ አስባለሁ ወይ ማለት ነው። ከዛ እንደዛማ ከሆነ ደግሞ በቃ ዜና አንባቢ ሆንኩኝ ማለት ነው ብዬ አስባለሁ። ግን ያው ሚዲያ ላይ ሀሌታ ላይ የምናቀርበው ፕሮግራም የራሳችንን ኦፒኒየን የምናቀርብበት እና ያው በህዝብ መሀል ስትኖር የሚከሰቱ ክስተቶችን ህዝቡ እንዴት ነው ያየው፣ ሁኔታው እንዴት ነው የተፈጠረው የሚለውን ነገር የምናስተላልፍበት ፕሮግራማችን ስለሆነ ያው የግድ በሳምንት አንድ ቀን ሀሳባችን እንሰጣለን እና ብዙ ስስቅ እና ስሳቀቅ የቆየውበት ሳምንት ነው። አሁንም አላወራቸው ብዙ የሚያሳቅቁ ነገሮች የሰማዋቸውም አሉ ሚዲያ ላይ። በቃ በጣም ትልልቅ ሰዎች የምትላቸው ሪስፔክትድ የምትላቸው ሰዎች የማይሆን አይነት ንግግር ውስጥ ገብተው ከዛ በኋላ ደግሞ እንደገና የሚሰጡ ነገሮች ባለፉት እነዚህ የተለያዩ አይነት አደጋዎች ፍርድ ላይ ያሉ ነገሮች ምናምን የሚወሩ ነገሮች አሉ አይደል? የዛ መልስ መሰጣጣቶች እንደዚህ በጣም የሰፋ ነገሮች ነበሩ። የእነዚህ ልጆች ግን ሲመጣ መጀመሪያ ላይ ያው ሁላችንም የቲክቶከሮች ጉዳይ አይነት አድርጎ ነበር ያሰበው። ግን ቀጥሎ የመጣው ነገር በጣም ትልቅ ነገር ነው። በአንድ ሀገር ውስጥ ስትኖር ሕግ የሚያስጠይቀው ነገር የትኛው ነው፣ የማያስጠይቀው ነገር የትኛው ነው የሚለውን ብዙ ሰው አያውቅም ነበረ። በእነዚህ ልጆች ባይጀመር ለምሳሌ ማለት ነው፣ እንደ ቀልድ ነው የታየው እንደውም አይደለ። ልክ ግን ከዛ በኋላ የመጣውን ኮንሲኩዌንስ ስታይ እውቀት ካለማግኘት የተነሳ በጣም ብዙ ሊያስጠይቁ የሚችሉ ነገሮች ያልፋሉ ማለት ነው። በህይወት ውስጥ እንደዚህ አይነት ነገር ባልገጠመ የሚያስብል ነገር ነው። ጉዳዩ እንግዲህ የሆነው ምንድን ነው፣ ወደ መቀሌ በአውሮፕላን ሊሄዱ ሲሉ ስለዘገየባቸው፣ እሱ ደግሞ ላይቭ እየሰራ ስለነበረ ነው ያ ነገር በጣም መነጋገር የሆነው። 20,000 ሰዎች ነበር መጀመሪያ የሚከታተሉት ላይቭ ቀጥታ፣ እስከ 40,000 ሰዎች ይከታተሉት ነበረ መሰለኝ። ከዛ በኋላ የተወራው ወሬ በጣም ሴንሲቲቭ ነገር ስለሆነ ግን እንደው ባላገጣጠመው ነው የሚያስብለው። መጀመሪያ ላይ ስታየው የልጆቹ ንግግር ሁኔታ ያው ታዋቂ ስለሆኑና እየቀረጽኩ ነው እያለ ስለሆነ እነሱ ላይ የጎላባቸው ነገር አለ እንጂ በጣም የበርካታ ሰዎች ድምፅ ነበረ የሚሰማው እና ዴ ቆይ አንተ አውሮፕላን ላይ ወጥተህ ማመን ያለብህ እኮ አካል ቢኖር በቃ አብራሪው ነው። የአብራሪው ድምፅ እኮ ነው በቃ ማመን ያለብህ።
አብራሪው ሪስኩን ወስዶ እንደዚህ አይነት ነገር ያቆያቸው ራሱ ካሁን አሁን የተሻለ ነገር ይኖራል ተብሎ ነው አይደለ? የአየር ሁኔታው ከዛ በኋላ ግን የማይሆን ከሆነ ውረድ ስትባል እግዚአብሔርን አመስግነህ መውረድ ነው እንጂ ያለብህ። ማለት በምን አይነት ግንዛቤ ውስጥ ገብተው እንደሆነ እንሂድ። እንደዚህ ብቻ የአውሮፕላን ላይ ወሬዎች አይመስሉም ነበረ የምንሰማቸው ነገር። እንደውም ሰይፉ ሲያወራ የሰማሁት እና በጣም ያሳቀኝ ነገር የሆነ ከመገናኛ ሜክሲኮ ምናምን ይመስላል በቃ ሞልቷል ይላል የሚለው ነገር ማለት ነው። ከዛ በኋላ ግን ያመጣው ነገር ያው እንደዚህ እየሳቅን የምናወራው ነገር አይደለም። በጣም ብዙ ተከታዮች ሲኖሩ ሶሻል ሚዲያ ልጆች አሁን በተለይ በእድሜም ወጣቶች ናቸው። የሆነ ክሪቲካል ቲንኪንግ ውስጥ የገቡም አይመስለኝም። በአብዛኛው የሚያደርጉት ነገር ስታይ ያው መዝናኛ ነገር ላይ ነው የሚያተኩሩት እነዚህ ልጆች። እንደዚህ ሲሪየስ ኬዝ ገጥሟቸው የሚያውቅም አይመስለኝም። እና እንደውም አንድ ጓደኛው ራሱ ከሆነ ሌላ ቦታ ነው የምትኖረው መሰለኝ ደውላ ምናምን እንደዚህ ላይፍ ሲያወሩ ሰው ሲልክልኝ ያለውኝ ምን እንዳልሽ ንገር፣ ኧረ ይሄ የሚሆን ነገር አይደለም ወይ ፕሌኑን አናግሩለት። ማለት የሚጠቀሙበት አማርኛ ራሱ ማለት ነው በጣም ነው የሚያሳዝኑት። ልጆች ናቸው እና እነዚህ ልጆች እንግዲህ አላቅም ያጋጠማቸው ነገር ከዛ በኋላ እንዳልኩ የሚያስቅ አይደለም። የሄዱ ቲክቶከሮችም ነበሩ፣ ሄደው የአየር ሁኔታው አስቸጋሪ ስለሆነ የተመለሱ ከዛ በኋላ መረጃ የሰጡ ማለት ነው። ስለዚህ ማመን ያለብን ለማንኛውም ማመን ያለብን ፓይለቱን ነው። በተአምር የማትዳፈራቸው የምትሰማቸው አካላት ቢኖሩ አውሮፕላን ላይ ስትወጣ ፓይለቱን፣ ሆስተሶቹን መስማት ያለብህ። ምክንያቱም እዛ ጋ ቀልድ ሚዲያ ምናምን የሚሰራበት ነገር አይደለም። ኦኬ። ከዛ ደግሞ ቀጥሎ በጣም ማመን ያለብህ አካል ማን ነው መሰለህ? ሐኪም። ሐኪም ሊያክምህ ሲመጣ እነሱ የሚገቡትም ቃል አለ እኮ ወዳጅም ጠላትም ቢሆን በእኩል የሰውን ልጅ ህይወት ለማዳን ነው እንትን የሚሉት እና ህክምና ስትሬቸር ላይ ተኝተህ ሐኪሙን አልሰማም ብትል የሚገጥምህ ነገር ምንድን ነው አይነት ነገር። እንደዛ አይነት ነገር ነው። እንደዚህ አይነት ነገሮች በጣም ሃይሊ ፕሮፌሽናል የሆኑ ስራዎችን ለባለሙያው አምነህ የምትሰጠው ነገር ነው። በሱ ስህተት ግን እርግጠኛ ነኝ ብዙዎቻችን ትምህርት አግኝተናል ብዬ ነው የማስበው። ምክንያቱም የትኛውን አይነት ንግግር የት ቦታ ነው መናገር ያለብኝ የሚለውን ብዙ ሰው የሚያውቅ አይመስለኝም። ከዛ በኋላ ግን ያው እንዳልከው የከፍተኛ የአቬሽን እንደ አቬሽን ወንጀል እንደ ሽብር በጣም ልተንት ነው ከተባለ በጣም በብዙ ነገር ሊያስጠይቃቸው የሚችል አይነት ሁኔታ ውስጥ ነው የገቡት እነዚህ ልጆች፣ እነዚህ ምስኪን ልጆች። እኔ በጣም ነው ያሳዘኑኝ። እውነት ለመናገር በጣም ነው አንጀቴን የበሉኝ። ማለት ያው ጥፋት አጥፍቷል አላጥፉም እንዲህ ተከታይ አለኝ ምናምን የምትለው ያ ተከታይ ያልከው ህዝብ ሁሉ አንዳንዴ ሶሻል ሚዲያ ይሸውድሃል። ቁጥር ናቸው፣ የሳሙና አረፋ ነው። የሶሻል ሚዲያ አድናቂና ተከታይ የሳሙና አረፋ ነው። በቃ ድፍልቅልቅ ምናምን ብሎ ስታየው በጣም አሪፍ የሚቆይ ይመስላል አይደለ? የሆነ ሰዓት ላይ ግን ውገረው ውገረው ነው የሚለው እና የተሰሩት የተለያዩ ቪዲዮዎችን ስታይ ምናምን አረ ነው በጣም ያን ያህል የተከታይ ያልከው አንተን ከአደጋ የሚያስወጣ ነው ወይ ብለህ ስታስብ አይደለም። ኦኬ። በጣም የምታምነው አይነት አይደለም። እና ያንን ተማምነህ እንደዚ አይነት ንግግር መናገር አስቸጋሪ ነገር ውስጥ ነው የሚከተው። ከነሱ ልጆች ያየሁት ነገር ይህንን ነው። አሁን እንግዲህ የፍርድ ሂደት ላይ ገብተዋል። ሶ ምንድን ነው እሱ ቀጥሎ የሚሆነው ነገር? እኔ አዝማቻስ ፖሲብል ማለት ነው መማሪያ አድርገዋቸው እነሱም ከዛ በኋላ በቃ ይሄ ወንጀል የሆነ ነገር እና ወንጀል ያልሆነ ነገር የእውቀት ክፍተት ነበረብን ብለው ይቅርታ ጠይቀው መማሪያ ሆነው ለብዙ ሰው ነዋ መማሪያ የሚሆኑት። አሁን እኮ በእነሱ ምክንያት በጣም ብዙ ሰው ነው ትምህርት ያገኙ አደለ? ሰው እኔ እንጃ ማቅለል የሚቻልበት ነገር ይቅርታ የሚደረግላቸው ነገር ቢኖር በጣም ነው ደስ የሚለኝ እንጂ እንዳልከው ተከታይ የምትለው ሰው ምንም ሊያደርግልህ አይችልም። የሶሻል ሚዲያን እውቅና
እውነት ለመናገር በአግባቡ መያዝ አለብህ። መጀመሪያ አንተ ሶሻል ሚዲያ ላይ ስትወጣ ማመን ያለብህ ራስህን ነው ማመን ያለብህ። አንደኛ እኔ የምናገረው ነገር የማደርገው ነገር ህሊናዬ ይፈቅደዋል፣ በቃ ጥቅም አለው፣ ለሰው ጥቅም አለው ብለህ ራስህን መዝነህ፣ ከዛ በኋላ ግን ይሄን ብነካ በጣም ቀጭን ክር ላይ እንደመራመድ ነው። እቺን ነገር ብናገር ይሄን እነካለሁ፣ ይሄን ብናገር ይሄን እነካለሁ ብለህ ተጠንቅቀህ የምትራመደው እርምጃ ነው መሆን ያለበት። በፊት ለምሳሌ ያህል ሚዲያዎች ላይ፣ ቴሌቪዥን ላይ፣ ሬዲዮ ላይ በምትቀርብበት ሰዓት በጣም ብዙ ገምጋሚዎች ኖረው ነው ጥርት ያለች ነገር የተጨመቀች በቃ ፒውር የሆነች መረጃ ነው የምታቀርበው እንጂ ላይቭ ማውራት የማይታሰብ ነገር። ላይቭ እኮ የሚተላለፈው ድሮ እግር ኳስ፣ በቃ ሩጫ፣ እንደዚህ አይነት ነገሮች ነው እንጂ እንደዚህ አይነት የግል ሀሳብህን ላይቭ ማስተላለፍ የሚባል ነገር የማይታሰብ ነገር ነበረ። ትምህርትም አለው፣ ስልጠናም አለው፣ ሚዲያ የራሱ ኤቲክስ አለው። አሁን ግን የሁሉም ሆነ ይሄ ሚዲያ። ስለዚህ በጣም የበርካታ ወጣቶችን ስፔሻሊ ቲክቶክ ላይ ታዋቂ መሆን ማለት አዋቂ መሆን ማለት አይደለም። ታዋቂነትና አዋቂነት በጣም ነው የሚለያየው እና በጣም ጥንቃቄ የሚያስፈልገው ነገር ነው። ከተጠቀምክበት ይኸውልህ፣ መጀመሪያ ራስህን ለሚዲያ ኤክስፖዝ አድርገህ ምንም ነገር ይዘህ የሰውን አቴንሽን ስበህ ከዛ በኋላ ተከታዮች ማግኘት ከቻልክ እንደ እድል መቁጠር ትችላለህ። ኦ ሰው ካንተ በጣም ብዙ ነገር ሊጠብቅ ነው ማለት ነው። ስለዚህ ራስህን በንባብን፣ በእውቀትን፣ በተለያዩ ነገሮች ማሳደግ ይጠበቅብሃል። በዛው በጀመርከው እንትን አትሄድም፣ እያደግክ እየተማርክ ትሄዳለህ። የሰማ ምጣድ ነው ሶሻል ሚዲያ። ላዩ ላይ ከወጣ በኋላ እንደ ድሮ አትቀጥልም። በጣም ብዙ ልናነሳቸው የምንችለው ነገር ሰዎች አሉ፣ የተለያየ በተለይ ውጭ ያሉት በምን አይነት እንትን እንደጀመሩ የምናውቃቸው እና ቀስ ሲል ግን እንዴት እያደጉ እንደመጡ። ለምን ትልልቅ ሰዎች ወደ አንተ ይመጣሉ፣ እውቀት ያላቸው ሰዎች ወደ አንተ ይመጣሉ፣ ሰዎች በጣም አስተያየታቸውን ይሰጡሃል። በዛ መሀል እየታረምክ እየታረቅህ የምታወራውን ኮንቴንት ምንድን ነው? ለህዝብ የሚጠቅም ነገር ነው ወይ? መታወቅ ብቻውን ጥቅም አለው ወይ? ነገ ማላፍርበት ነገር ነው ወይ? ታዋቂነትን ያተርፍልኛል ብለህ ነገ ለልጅ ልጅ ሊተርፍ የሚችል ነገር ነው የምትሰራው። ሶ ያንን ነገር እንዴት ነው ብለህ በጥንቃቄ የምትራመደው እርምጃ ነው መሆን ያለበት። ሶ ታዋቂነትን ካገኘ ብዙ ተከታይ ካለ የብዙ ሰው አይንና ጆሮ ውስጥ የምትገባ ከሆንክ ቀጥሎ ያለው ያንተ እርምጃ ነው። እያደር እየተለወጥክ መምጣት አለብህ። ነገ እኮ ገብቷል አደለ? ተጽዕኖ ፈጣሪ ሮል ሞዴል ምናምን እየተባሉ ትልልቅ ትምህርት ቤቶች ይጠራሉ፣ ወጣቶች ያዩዋቸዋል። እና እነዛ ወጣቶች ደግሞ ሲያዩ አሁን ጋር የደረስክበትን ብቻ አይደለም ያው ትላንትና ውስጥ ምንድን ነበረ ብለው ያያሉ። ሰው ራሳችንን እየገራን እያስተማርን ብንሄድ አሪፍ ነው። ግን ልጆቹ በእውነት በጣም ነው ያሳዘኑኝ። ማለት ማንነታቸውን ይብን ፎቶቸውን ምናምን በፊልተር እንዴት አድርጎ አሳምሮ ሌላ ሰው አስመስሎ ነው የሚያቀርባቸው። አንተ የሆንከው ማንነትህን ሁልጊዜ ማክበር አለብህ። በቃ የተሰጠህን ነገር ገባህ። ሁሉም ነገር የሳሙና አረፋ ነው የሚሆነው ፋይናሊ። እና ትምህርት ማግኘት ባለባቸው ደረጃ ልጆቹ ትምህርት አግኝተው ተመክረው በነፃ ቢለቀቁ ደስ ይለኛል። አይደነው እንደዚህ ማለት ራሱ ልክ ነው ልክ አይደለም አላውቅም፣ ግን ያሳዝናሉ እውነት ለመናገር። እና በእውነተኛ ማንነታቸው ቢቀርቡ ሌላም ጊዜ ፊልተር ባይጠቀሙ ሀሳባቸውን የሚያቀርቡትም ነገር እውነተኛ መረጃ ቢሆን ራሳቸውን ሆነው ቢቀርቡ ምንም አልክ ምን እኮ ትልልቅ ነገር ሰርተዋል። ለምሳሌ በጎርፍ አደጋ ወገኖች ሲቸገሩ ገንዘብ በማዋጣት ሰዎችን በማሳከም ባላቸው ተሰሚነት እኮ ለበጎ ነገር ለመዋል የሞከሩ ልጆች ናቸው። ኦኬ። እና እንደዛ ማስብ በተለይ አሁን ከቅርብ ጊዜ ወዲህ የቲክቶክ ፕላትፎርም ከመጣ በኋላ ከዛ ፊትም የነበረው በፌስቡክ በዩቲዩብ የነበረው የሚዲያ ትሬንድ ይሄ በፊት ከምናውቀው ከሜንስትሪም ሚዲያ ትሬንድ በጣም እየተለየ መጥቷል። በተለይ ደግሞ ይሄ ቲክቶክ ከመጣ በኋላ ቲክቶክ የራሱ ዓለም ነው ያለው። የራሱን የሆነ አይነት ቫይብ ፈጥሯል። የሆነ አይነት የሚዲያ ካልቸር ፈጥሯል። ሶ ይሄ እዛ ውስጥ ያለው ሁሉም በቃ እንደሆነው የሚሆንበት ይሄ እንትን የሌለበት ህግ የሌለበት ስርዓት የሌለበት የመሰለውን ሰው የሚናገርበት ይሄ ፎርማል የለመድነውን ስርዓት
ኢንፎርማሊ ማይንዳችን ውስጥ አእምሯችን ውስጥ ያለውን ስርዓት የሚነት አይነት ትሬንድ ነው ያለው እና በዛ ትሬንድ ውስጥ እያደገም የመጣ ሰው እንደሱ አይነት እንትን ሊኖረው ይችላል፣ እንደሱ አይነት ዝንባሌ ሊኖረው ይችላል ብዬ አስባለሁ። እና አሁን በተለይ በቲክቶክ ላይ በደንብ ታዋቂ የሆኑ የመጡ ልጆች ምናምን ስመለከት በቃ ዓለም ሁሉ በእጃቸው እንደሆነ የማሰብ አይነት ነገር እና በቃ ይሄ ብዙ ሰው እየተከታተላቸው ስለሆነ ብዙ ሰው እያያቸው ስለሆነ በቃ ኤቭሪቲንግ በቀላሉ ማድረግ የሚችሉ እንትን ማድረግ የሚችሉ ይሄ በቃ የሀገርን ኢሜጅ ህግ የሚባለውን ነገር ስርዓት የሚባለው ነገር ምናምን በቃ ከሱ ሁሉ በላይ እንደሆኑ ማሰብ ይሄ እንግዲህ ያለማወቅ አንዱ ውጤት ነው። እና እንደሱ አይነት ዝንባሌዎችን እመለከታለሁ። እንዳልሽው አንዳንድ ጊዜ የሶሻል ሚዲያ ፎሎወሮች በተለይ ደግሞ እንደዚህ የሚከታተሉ ቋሚ ተከታታዮች ካልሆኑ በስተቀር እንደዚህ የምታያቸው ሰዎች ጀስት በቃ ነምበር ነው፣ ቁጥር ነው። ኦኬ ሶ የሆነ ነገር ሀፕን ሲያደርግ ሊመጡ ይችላሉ። የሶሻል ሚዲያን አቴንሽን ሚይዝ ነገር ምናምን ይታወቃል። ሶ እንደዚ አይነት ነገሮች ሲኖሩ ማንም ፎሎወር የሌለውም ሰው ብዙ አቴንሽን ሊያገኝ ይችላል። ያ ማለት በቃ በጣም ትልቅ ደረጃ ደርሷል ወይም እንትን ነው ላይሆን ይችላል፣ እንደሱ ላይሆን ይችላል። ሶ በዛ ልክ ጥንቃቄ ማድረግ ደግሞም እኮ እየተማርሽ ትሄጃለሽ፣ ምናምን እያደግሽ ትሄጃለሽ። የተወሰኑ ፎሎወሮች እየመጡ ሲመጡ በደንብ እንትን እያለ ሲመጣ ምናምን ዊ ኖ ማለት አሁን ሚዲያ ላይ ስትሆኝ እያንዳንዱ የምትናገሪውን ቃል ተጠንቅቀሽ መሆን አለበት። እያንዳንዱ ነገርሽን ተጠንቅቀሽ ነው የምታደርጊው፣ በተለይ በካሜራ ፊት የምታደርጊው ነገር። ምክንያቱም ሄዶ የሚያድጉ ልጆች አሉ፣ ከዛ ውጭ የህግ ተጠያቂነት አለ። ሰዎች ጋራ ገብቶ ሄዶ አይተውት አፌክት የሚያደርገው ብዙ ነገር አለና በዛ ልክ መጠንቀቅ ትክክል ነው ብዬ አስባለሁ። በተለይ ደግሞ እያደግሽ ስትመጪ ብዙ ሰው እየተከተለች ስትመጪ ብዙ ሰው እያመነች ነው ማለት ነው። ብዙ ሰው አንቺ ጋራ የሆነ ነገር አገኛለሁ ብሎ ነው ማለት ነው። በዛ ልክ ራስን ማብቃት እያሳደጉ መምጣት በጣም አስፈላጊ ነው ብዬ ነው የማስበው። መብሰል በጣም አስፈላጊ ነገር ነው። ልጆቹ አሁን ለምሳሌ ያህል ጠቃሚ ነገር አላቸው የምትለው ምንድን ነው? ለተጎዱ ወገኖች አሁን ለምሳሌ ገንዘብ ያሰባስባሉ አይደለ? ወጣትነታቸው ሳያሳሳቸው ምናምን በታማኝነት ያን የሰበሰቡትን ገንዘብ ወስደው ለእርዳታ የሚሰጧሉ። በጣም ጥቂቶች ናቸው፣ በጣም በጣት የሚቆጠሩ ናቸው እንደዚህ አይነት ነገር ላይ ሳይታመኑ ቀርተው የሰማሁት እንጂ በአብዛኛው አይተህ ከሆነ ገንዘብ አዋጥተው ሄደው ይሰጣሉ። እኛ የማናደርገውን ነገር ቦታው ድረስ በመገኘት አደጋ ያለበት ቦታ ድረስ በመገኘት በደንብ አድርገው ሴንስ አድርገው ከህዝቡ ጋር አብረው እንትን ይላሉ። አሁን ይሄ ጠቃሚ ነገር ነው። አየህ፣ እነዚህ ልጆች በተለያየ ስልጠና በተለያየ ነገር ቢደገፉ ጠቃሚ ሊሆኑ የሚችሉበት ነገር ነው የሚበዛው። ዋቴቨር በቃ ታዋቂነትን አግኝተዋል። ከዛ በኋላ ያለውን ነገር ሼፕ ለማድረግ ግን እንደዚህ የልምድ ልውውጥ በጣም በዩኒቨርሲቲ ደረጃም ያሉ ሰዎች ቢሆን እያሰቡበት ለነሱ ፕሮግራም አዘጋጅተው ትንንሽ ስልጠናዎችን ቢሰጧቸው ከፍ ወደ ማለት ደረጃ የሚደርሱ ነገሮች እና ተስፋ የሚጣልበት ነገር ሊሰሩ የሚችሉ ነገሮች ናቸው። ከምንም ተነስተው ይሄን ያህል አድማጭና ተመልካች ማግኘት ከቻሉ ግን በጣም መጠንቀቅ ያለበት ሰው ታዋቂነት እና አዋቂነት በጣም ነው የሚለያየው። ታዋቂነት እና ተወዳጅነት በጣም ነው የሚለያየው። ገባ? ሰው ምን ስትልለት ነው ደስ የሚለው? ሶሻል ሚዲያ ላይ ቀርበ ምን ስትልለት ነው ደስ የሚለው? ለምሳሌ ያህል ጠንካራ ፖለቲካዊ ጉዳዮችን፣ ማህበራዊ ጉዳዮችን በምታነሳ ሰዓት ላይ እውነቴን ነው የምነግርህ አይደለ፣ ሂድ፣ ግፋ፣ በርታ፣ ጀግና፣ አንደኛ ይልሃል። ከፊት እሱ ቤት ቁጭ ብሎ የሆነ የሚታሰርለት ሰው አለ፣ የሆነ የሚሰቃይ ሰው አለ፣ ሲወጣ ሲገባ የሚሳቀቅ ሰው አለ። ኦኬ። እና የሆነ ሲታሰር ሲያሰው ችግር ሲደርስበት እውነት እንደዛ በፊት በደንብ እንደዚህ ሲገፉት የነበሩት በርታ ጀግና ሲሉት የነበሩት ወይና ሽልማት ሲሰጡ የነበሩ ሰዎች አብረው ይቆማሉ ወይ ካልክ፣ አይደለም። ሌላ የሚያስቃቸው ጋር ሄደው ሽልማት ይሰጣሉ። እንደዚህ እያለ ነው የሚቀጥለው እንጂ በቃ ልክ አንተን በማጣታቸው ተጎድተው አንተ ከአየሩ ላይ በመጉደልህ ጉድለትህን አስበው ጥቅምህን አስበው እንደዚህ አብረው የሚቀጥሉ ወዳጆች ታገኛለህ ወይ? አይ ዶንት ቲንክ። እንደውም በጣም ብዙ ታዋቂ ሰዎች አይተህ ከሆነ የሆነ በጣም ብቸኞች ናቸው። በጣም በብዙ ሰው የተከበበ ሰው በጣም ብቸኛ ነው። ባይ ዘ ወይ ስትጠፋ ከአየሩ ላይ ከሌለ ፈልጎ ሄዶ የት ነው ያለው የሚል እኮ የለም። የሆነ ሰዓት ላይ በሆነ ነገር ዝና ምንህ የሚገን ሰዓት ላይ ስልክህ እረፍት የለውም። የሆነ ነገር አድርግልኝ የሚል ሰው ይበዛል፣ የሚደውልል ሰው ይበዛል፣ ጋባዥህ ይበዛል።
እነዛን ሰዎች ግን አትመኗቸው ነው የሚለው። ዋሬቨር ልትሰራ የምችለውን ነገር መስራት ያለብህ። እንዴት ነው ይሄ ነገር ለእኔ ይጠቅመኛል አይጠቅመኝም፣ ይሄን ሀሳብ ባስተላልፍ ለሰው ጥቅም ይሰጣል ብለህ ሚዛን ላይ አውጥተህ ነገዬን ሳያበላሽም ነገዬ ላይ የማፍርበት ታሪክ አይደለም ብለህ ነው እንጂ መስራት ያለብህ። አየሩ ላይ የሚመጣውን ይሄ ንፋሱን፣ ታዋቂነቱን፣ ተወዳጅነቱን ምናምን ቦታ የምትሰጠው ከሆነና እዛ ላይ መሰረትህን የምትጥል ከሆነ ከባድ የሆነ ጉም ላይ ተንሳፈህ የሆነ ሰዓት ላይ ዘጭ ነው የምትለው። በቃ ማንም ነው ዞር ብሎ ማያይህ ማለት ነው። እና እንደዚህ አይነት ጥንቃቄ ያስፈልጋል ነው የምለው። ሌላው ደግሞ ከሰሞኑ በርካታ የመሬት መንሸራተት አደጋዎችን እየተመለከትን ነው የምንገኘው፣ ከጎፋው ጀምሮ ከዛም በኋላ ጎንደር፣ ስልጤ የተለያዩ ቦታዎች ላይ እንደዚህ አይነት ነገሮች እየተመለከትን ያለ ነው እና የጎፋው የቅርብ ጊዜ ትውስታ ነው። በጣም ከባድ ነበረ። በጣም ብዙ ሰው በሞት ያጣንበት ነበር። በጎንደርም በስልጤም በሌሎችም የሀገራችን ክፍሎች ላይ እንደዚህ አይነት ነገሮች እየተከሰተ ነው ያለው እና በዚህ ጉዳይ ምናልባት ሀሳብ ካለሽ። አዎ፣ ያው እንግዲህ በጣም ማለት ዘመናችን በቃ የምታየው ነው እንግዲህ። ክረምት ላይ ክረምት ከገባ በኋላ በተለይ በጣም የአሁኑ ክረምት ላይ በጣም ብዙ የመሬት መንሸራተቶች፣ ሰው ላይ የሚደርሱ አደጋዎች በጣም እየሰማን እያየን ያለ ነው። አሁን ራሱ ቅርብ ሰዓት ላይ ስልጤ የደረሰውን ነገር አይተናል። በጣም የሚያሳዝን ነገር ነው። ብዙ ሰዎች ሕይወት እየጠፋ ነው ያለው። ያው እንግዲህ ዘመኑ የሆነ የዘመን እጥፋት ላይ እንዳለን ከዚህ በፊት የሰራናቸው ቪዲዮዎች ላይም አይተናል እና ከሌላው ጊዜ እየባሰ ነው። እንደዚህ ተፈጥሯዊ አደጋዎች እየባሱ ነው የመጡት በሀገራችን ላይ ስፔሻሊ። ብዙ ጊዜ እንደዚህ አይነት ነገር አትሰማም ነበረ። አሁን ግን ተደጋጋሚ እንዲህ አይነት ነገሮችን እየሰማን ያለ ነው። መሬት ሰውን እየከዳች ነው። መሬት እኮ አምነ ነው የምንቆምበት። ያው ግን መሬት ራሱ ሰውን እየከዳችበት ያለችበት ቦታ ነው። የጊዜና የእድል ሁኔታው አያገጣጥምብህ እንጂ አንተ እዛ ቦታ ላይ ብትገኝ የሚያጋጥም ነገር ነው እና የሆነው የሀገራችን ክፍል ላይ ያሉ ዜጎቻችን ከባድ አደጋ በሚደርስባቸው ሰዓት እዚህ ሆነን እናዝናለን፣ ልባችን ይነካል። በጣም የሚያሳዝን ነገር ነው። ተደጋጋሚ የሚያሳዝኑ ዜናዎችን ነው እየሰማን ያለ ነው። መልካም ዜና እየናፈቀን ያለው ራስህ ማስቆም የምትችለውን ነገር። ሰው ሰራሽ አደጋዎችን ማስቆም ይቻላል፣ ፈቃደኝነትን ይጠይቃል፣ ለማስቆምም ደግሞ ጥረትን ይጠይቃል። ገባይ? ለምሳሌ ጦርነት፣ እርስ በርስ የሆነ ግጭቶች፣ እንደዚህ አይነት ነገሮች። የተፈጥሮን አደጋ ግን ምን ማድረግ ትችላለህ? እግዚአብሔር ምሕረቱን እንዲያደርግልን ክፉን እንዲያርቅልን ንስሐ በመግባት በፊቱ በመውደቅ እግዚአብሔር ይቅር እንዲለን አሟሟታችንን በእንደዚህ አይነት ነገር እንዳያደርገው ኖረን ራሱ እግዚአብሔር በሰራት እድሜ የመጨረሻ እድሜያችን ገባ ብናልፍ ነው የሚሻለው፣ በእንደዚህ አይነት ነገር ከማለፍ ማለት ነው። ስለዚህ አስተያየት ሳይሆን ሀዘኔን ነው የምገልጸው። በቃ በጣም የተሰማኝን ጥልቅ ሀዘን ነው የምገልጸው። እግዚአብሔር ለተጎዱ ነፍሳቸው ለጠፋም ወገኖቻችን ለቤተሰቦቻቸው መጽናናትን ነው የምመኘው እና እግዚአብሔር ይጠብቅ ነው የሚባለው። ዘመኑ እንደዚህ አይነት ነው። እንግዲህ ያው ምን ማድረግ ትችላለህ? በዚሁ አጋጣሚ ግን መናገር የምንፈልገው ነገር በቃ እኛ ሰዎች ማለት እንግዳ ነን፣ ለዚች ምድር እንግዳ ነን፣ ብልጭታዎች ነን። የሆነ ዘመን ላይ ብልጭ ብለን እንሄዳለን። መቼ እንደምንሄድ መቼ እንደምንጠራ አናውቀው። ስለዚህ በምንኖርበት ዘመን ላይ እንደ እንግዳ እንደ ተጓዥ ብንኖር ጥሩ ነው። እቺ ምድር ልክ እንደው የዘላለም ቤታችን አድርገን አንዳንዴ የምንጣላባቸው የምንጨቃጨቅባቸው ነገሮችም 500 ዓመት እንደሚኖር ሰው 1000 ዓመት እንደሚኖር ሰው ነው የምናግበሰብሰው የምንሰበስበው ምናምን። በምንኖርባት እለት እለት ህይወታችን ላይ ግን ማለት ነው ሌሎቻችን ብንተያይ እርስ በርስ ብንተያይ እንደሚሄድ ሰው እንደ ተጓዥ ራሳችንን ቆጥረን ብንኖር መልካም ነው ብዬ ነው የማስበው። እና እግዚአብሔር ደግሞ ማሰብ ጥሩ ነው።
የመጨረሻ ዴስቲኒያችንን ማሰብ ጥሩ ነው። ከሞት በኋላ ህይወት አለ ብለን ስለምናምን ስለዚህ ሰዎች በንስሐ በጸሎት ሁልጊዜ በእግዚአብሔር ፊት በመቅረብ ቢኖሩ መልካም ነው። አደጋውን ከዚህ በኋላ እግዚአብሔር በቃ ይበለን። 2017 መጪውን ዘመን ደግሞ እግዚአብሔር መልካም እንዲያደርግልን ከወዲሁ እመኛለሁ። ይህንን ነው እንግዲህ ለዛሬ ለማስተላለፍ እንፈልገው ሮቢ። እሺ አስቶ በጣም ነው የማመሰግነው። በሚቀጥለው ጊዜ ደግሞ በሌሎች ሀሳቦች እንገናኛለን። መልካም ጊዜ። መልካም ጊዜ።